ዲተርጀንት የምንላቸው ከፔትሮኬሚካል ተረፈ ምርት የተገኙ ኬሚካሎችን ለጽዳት ማንጫነት የምንጠቀምበት አንደኛው ዘዴ ነው። እነዚህ ዲተርጀንቶች በሶስት መንገድ ይከፈላሉ። የመጀመሪያው ፈሳሽ ሳሙና ወይም ሊኩዊድ ዲተርጀንት ሲባል፣ ቀጣዩ ደግሞ ዲተርጀንት ኬክ የምንለው እንደ አጃክስ አይነቱ ነው። ሶስተኛው ደግሞ ዲተርጀንት ፓውደር የምንላቸው እንደ ኤሪያል እና እንደ ኦሞ የመሳሰሉትን የማጽጃ ነገሮች ናቸው። እነዚህ ሶስት የዲተርጀንት አካሎች በአቀራረባቸው በአመራታቸው ቢለያዩም ግን ሶስቱንም አንድ የሚያረጋቸው ዓላማ አለ። ያ ምንድነው? ሶስቱም ቆሻሻን ካለበት ስፍራና ካለበት ነገር ላይ ማጽዳት መቻላቸው ነው። ስለዚህ ጠቅላላ አድርገን ዛሬ የምንነያለን ፈሳሽ ሳሙና ወይ ደግሞ ሊኩዊድ ዲተርጀንት እንዴት እንደሚመረት እናያለን። ይሄን ከማይተች በፊት መጀመሪያ ማለት ነው ጥንቃቄ ማድረግ አለብን። ምክንያቱም የምንጠቀማቸው ኬሚካሎች ተዋህደው ሳሙና ከመሆናቸው በፊት ኬሚካል ስለሆኑ የየግላቸው ባህሪ ቆዳችን ላይ፣ የመተንፈሻ አካሎቻችን ላይ፣ አይኖቻችን ላይ የሚጣውን አደጋ ለመቀነስ ሴፍቲ ጥንቃቄ እናደርጋለን። የመጀመሪያው ምንድነው? ይሄው አርጌው እንደምታዩት ይሄ አይጎግል ይባላል። አይናችንን ከኬሚካል መረጨት ስናማስል፣ ስንቀዳ፣ ስንመዝን አይናችን ከኬሚካል ጋር ያለውን ተጋላጭነት ምንቀንስበት ነው። ሌላው ደግሞ የእጅ ጓንት ነው፣ ግላቭ የምንለው የላስቲክ ሊሆን ይችላል፣ የቆዳ ሊሆን ይችላል። ስለዚህ ምንድነው ስንሰራ እጃችን ከኬሚካሎች የሚደርስብንን ጉዳት እንዳይደርስ የሚያደርግ ነው። ሌላው ደግሞ ማስክ የምንለው ነው። ልክ ይኸው ማስክ የምንለው ነው አፍንጫና አፋችንን ከሚደርስብን የኬሚካል ጫና ለመከላከል የምንጠቀምበት ነው። ይህን ካየን በኋላ ደግሞ ምንድን የምንመለከተው ዋና ዋና የሆኑ የዲተርጀንት ጥሬ እቃዎችን እናያለን። ስለዚህ አንድ ዲተርጀንትን ፈሳሽ ሳሙና ሳሙና የሚያሰኙት ሁለት መሰረቶች አሉ። እነዛም ሁለት ኬሚካሎች ምናምን ናቸው? ከፔትሮኬሚካል የሚገኙ ላብሳና ኤስኤልኤስ ይባላሉ። ይሄው እዚህ ጋር አጠገቤ ይሄ ላብሳ የምንለው በመልክ እንደምታዩት ጠላ የሚመስል ዘይት የሚመስል ነገር ነው። ሌላው ደግሞ ኤስኤልኤስ ይባላል። እሱም ከነዳጅ ተረፈ ምርት የሚገኝ ባዚል የሚመስል ላይት የሎ ወይ ደግሞ ፔል ከለር ያለው ነው። እንግዲህ የነዚህ የሁለቱ የኤስኤልኤስ እና የላብሳ ዋጋ ነው የሳሙና እንኳን ምርታችንን ዋጋ የሚወስንልን ማለት ነው። ስለዚህ አንድ ቤት ሲሰራ መሰረቱ እንደሚቀድመው የአንድ ሳሙና ፎርሙሌሽን መሰረቶቹ ቤዚክሶቹ ኤስኤልኤስ እና ላብሳ ናቸው። የነዚህም ደግሞ ዋነኛ ስራ ሰርፈክታንት ይባላል። ቆሻሻን ካለበት ቦታ ላይ በመበጣጠስ በመቆራረጥ ከዛ አካል ላይ እንዲለይ የሚያደርጉ ናቸው። ሌላው ደግሞ አልካላይ የሚባሉ ናቸው። አልካላይ የምለው ደግሞ ይኸው እንደ ኮስቲክ ሶዳ፣ እንደ ሶዳ አሽ አይነት ሆነው ምንድናቸው የቤዝ ባህሪ ያላቸው ናቸው። እነዚህ ምንድናቸው ስራቸው? ኤስኤልኤስ እና ላብሳ የአሲዲቲ ባህሪ ያላቸው። ስለዚህ እነዚህ አልካላይሶች ቤዝና አሲዱን በማግለል ወደ ሳሙናነት የምናመጣባቸው ዋና ግብዓቶች ናቸው። ሌላው ደግሞ ምንድነው ሲዲኤ የሚባለው ነው። ይህ ሲዲኤ የምንለው ኬሚካል ምንድነው? ከኮኮና ዛፍ የሚገኝ ሲሆን አላማው ምንድነው? ፎሚንግ ቡስተር ይባላል። ሳሙናችን ሞር አረፋማ እንዲሆንና የታጠበው ልብስ ደግሞ ከታጠበ በኋላ ለካውያነት ምቹ ሆኖ ለሳሳ እንዲሆን ያደርገዋል። የዘይትነት ባህሪ አለው። ሌላው ደግሞ ምንድነው ፎርማሊን የምንለው ነው። ይህ ፎርማሊን ደግሞ የምንለው ምንድነው? እንዳያችሁት ከለርለስ ነው፣ እንደ ውሃ ነው። ጥቅሙ ምንድነው? ያመረትነው ምርት ለረጅም ጊዜ ሼልፍ ታይሙ እንዲራዘም እንደ ፕሬዘርቫቲቭ ሆኖ የሚያገለግል ነው። ሌላው ደግሞ ምንድነው ኤስቲቲፒ ይባላል። ኤስቲቲፒ ማለት ሶዲየም ትራይ ፖስፌት ይባላል። ጥቅሙ ምንድነው? ሶፍትነር ነው።
አብዛኛው የፍሳሽ ሳሙና ግባት ውሃ እንደመሆኑ መጠን ውሃውን የሚያለሰልስልን ሶፍት የሚያረግልን ምክንያቱም የምንጠቀመው ውሃ የቧንቧ ሊሆን ይችላል የግድዋ ውሃ ሊሆን ይችላል እነዛ ውሃ ውስጥ ፖዚቲቭ እና ኔጌቲቭ አዮንሶች አሉ ምሳሌ ማግኒዥየም አዮን አይረን አዮን ክሎራይድ አዮን እንላቸው ስለዚህ እነዚህ አዮንሶች እነዚህ ሰርፈክታንቶች እንደልባቸው ውሃ ውስጥ ተዘዋውረው እንዳይሄዱ ስለሚያደርጉ የዚህ ስራ ምንድነው የሶፍትነሩ የነዚህን ፖዚቲቭ እና ኔጌቲቭ የሆኑ አዮንሶችን በመያዝ ሰርፈክታንቶቹ በነጻነት እንቅስቃሴ እንዲያደርጉ የሚያደርግልን ነው ዋተር ሶፍትነር ይባላል ሌላው ደግሞ ምንድነው አዮዲን የሌለው ጨው አዮዲን የሌለው ጨው ይሄ ደግሞ ጥቅሙ ምንድነው ሳሙናችንን እንደ ማወፈሪያነት ቲክ ማረግም ይችላል ያው ደግሞ ልክ እንደ ፎርማሊኑ የተወሰነ ሳሙናችንን ረጅም ጊዜ እንዲቆይ ፕሪዘርቭ የማረግም ተግባር አለው እንደማለት ነው ዲተርጀንት ወይ ደግሞ ፈሳሽ ሳሙና እንግዲህ የሚባለው ቢዝነስ ወይ ደግሞ ማኒፋክቸሪንግ የመጣው የሰው ልጅ የነዳጅ ዘይትን ቆፍሮ ድሪል አርጎ ማውጣት ከጀመረበት ከ1865 በኋላ ነው ከዛ በፊት የነበረው የሰው ልጅ ልብሱን ገላውን የሚያጸዳበት በተለየ መንገድ እንደተገኘበት ቦታና ባህል የራሱ የሆነ የማጽዳት መንገድ ነበረው ግን ከ1865 በኋላ የክሩድ ኦይል መገኘት ጀምሮ ከወጡ በኋላ ብዙ አገራት ለምሳሌ አሜሪካ ውስጥ ብንል አውሮፓ ውስጥ ብንል አረብ አገራቶች ብንል ቻይና ራሱ ብንል ማለት ነው ከቤንዚን ተረፈ ምርታቸው የወጣውን ነገሮች በመጠቀምም ወይ ደግሞ ከውጭ በማስመጣትንም እነዚህ ነገሮች ሰራሉ አሁን ለምሳሌ በእኛ አካባቢ በሚገኝ አንድ ሱቅ ወይ ሱፐርማርኬት ብንሄድ ማለት ነው እምናየው ሳሙና ከውጭ ኢምፖርት የተደረገ የኛ ሀገር ያልሆነ ነው ይሄ ደግሞ የሚያሳየው ምንድነው በአገራችን በበቂ ሁኔታ እንዳልተመረተ በአገራችን ለቢዝነሱ ትኩረት አለመሰጠቱ በጥራትም በብዛትም ባስተሻሸግም ከውጭው በጣም ያነሰ መሆኑን ማሳያ ነው ይሄ ደግሞ የሚነግረን ምንድነው ወደ ቢዝነሱ ትኩረት ሰጥተን በጥራትና በብዛት አለመስራታችንን ያሳየናል ስለዚህ አሁንም እኛ ሀገር ቢዝነሱ ገና አልተነካም አልታየም ጥቂት የሞከሩ ሰዎች አሉ ግን እንደ ህዝባችን ብዛትና ተጠቃሚነትና እንደ እቃው አራቂነት አሁንም ይሄ ቢዝነስ ገና እንዳልተነካ እናያለን እንግዲህ ዲተርጀንት ነው ደግሞ የፈሳሽ ሳሙና ለማምረት የመጀመሪያው ነገር ምንድነው ዝግጁነት ነው እንደነገርኳችሁ ቢዝነሱ ገና ያልተነካ ነው አዋጭ ነው ሁለት ደግሞ የሳሙና የማምረት ቢዝነስ በትንሽ ኢንቨስትመንት እና በአነስተኛ ካፒታል በቤታችን መስራት የምንችለው በመሆኑ ነው ሁለት ደግሞ ልክ እንደዚህ እንደ አዲስ እይታ የተመቻቸ ትሬኒንግ የተመቻቸ የጥሬቃ አቅርቦት የተመቻቸ የመስራ እቃዎችን አቅርቦት ስላለ በአንድ ሳምንት ስልጠናን ብቻ በመውሰድ በአንድ ሳምንት ውስጥ መታችሁ ተግባራዊ የሆነ ስልጠና በመውሰድ ጥንቃቄዎቹን ጥሬቃዎቹ ምን እንደሆኑ የመስራ እቃዎቹ ኢኩዊፕመንቶቹ ምን ምን እንደሆኑ ከተዋወቃችሁ በኋላ በአንድ ሳምንት ውስጥ ወደ አዲስ እይታ በመምጣታችሁ የሳሙና ቢዝነስ አምራች መሆን የምትችሉበትን ብቃት ታገኛላችሁ ላሉ አሁን ደግሞ የምናየው እንግዲህ ባር ሶፕ ደግሞ በተለምዶ ደረቅ ሳሙና የሚባለው ነው እንግዲህ ይሄ ደረቅ ሳሙና ማለት ነው ጥሬ እቃው ከፈሳሽ ሳሙና በጣም ሙሉ ይለያል ይህን ሳሙና ለማምረት የሚያስፈልገን አብዛኛው ምርታችን ይሄው ዶሎማይት የተባለ ጥሬ እቃ ነው ይሄም በአገራችንም አለ አሁን ይሄ በጅም ተው ዶሎማይት 25 ማይክሮን ይባላል 25 ማይክሮን የሚለው የሚገልጸው ምኑን ነው የዶሎማይቱን ልምነት ደቃቅነትን ነው ስለዚህ አንደኛው ዶሎማይት ነው ሌላው ደግሞ ምንድነው ላብሳ ነው ላብሳ ያስፈልጋል አሁን እዚህ ሳሙና ላይ ላብሳ ያስፈልጋል ያው ደግሞ ምንድነው ሶዲየም ሲሊኬት ወይ ደግሞ ሲሊኬት የሚባለው ነው ያው እንደምታዩት ፈሳሽ ነው እንደውም በተለምዶ ምን ይባላል መስታወት ውሃ ይባላል
glass water يبطل مستوت كزينة مسرّاو إيه فسائش سيلكن سيلكيتي بالال أوناو سالتناو فسائش مش أوناو سلزي عندنا وجبات إيه نو سيلكيتي مبالوناو دولومايت علين وها علين كلر علين كذا ولا مدي مثلا مولو تشالوني أوني لما سايات ما نو متك أو مول سيلك مولنا متك أمو سيلك مولنا متك أمو كذا دمو من علين دمو زيت هالين وانا مسارتو فاتي اسيد ويدمو زيت نويو ايه بالم اويل بالم كرنيل اويل من اللونو سلازي ايه زيت فاتي اسيد نو ازيغا دمو متاچو لابسام مالا دولومايت مالا النزيم بما وهادنا بما دبالك صودا صودا كوسي صودا نم نتاك مالن تمبريتشر يلكانو بتيمومتر مرتون منايو النزين كوادم بوالا وهدون مالنو ودا مول داتشن بما قلبت لاندك ان الناس كامت وعلن كاندك ان بوالا كمولو بموتات راهاتشن بازغا جنو مددر علي بمددر لهولا سامنت براسو اندي دارك انيا كيورينج نلوالن يعني تيدت نارغالن كذا بوالا بباكيت ياشغو ودا غبياو ماسكبات يتشالال እሺ አሁን ደግሞ ያም እዚው ማመርተውን የፈሳሽ ሳሙና የት እንደደረሰና ምርቱ እንዴት እንደሆነ አሳያችኋለሁ። አብዛኛው የዲተርጀንት የፈሳሽ ሳሙና ሂደት የሚፈልገው ማማሰል ነው ማዋሃድ ነው። አሁን እኔ 100 ሊትር አነስተኛ በመሆኑ በጄ በማማሰያ ማኑዋሊ ተጠቅሜያለሁ። ከዛም ከፍ ሲል የምናመርተው ምርት ሊትር ከፍ ሲልም ሚክሰሮች አሉ በኤሌክትሪክ የሚሰሩ እነሱንም መጠቀም እንችላለን። ከለው 100 በላይ ከ300 ሊትር በላይ ማምረት በመንፈለግ በጊዜ ሚክሰሮችን መጠቀም እንችላለን። ስለዚህ አሁን እኔ ጧት አምርቻለሁ ስታምርቻለሁ 100 ሊትር አምርቻለሁ። ይሄው አብዛኛው ሂደቱ ማማሰል ነው ምክንያቱም ምርቴ ትንሽ ስለሆነ ነው። እና ይሄው ያመረትኩት ምርት ደግሞ እስቲ ላሳያችሁ። ይሄው ኦ ይሄው ቪስኮሲቲውም በጣም ቆንጆ መጥቷል ሽታም ተጠቅሜያለሁ። የሌቫንደር አበባ ዘይት ተጠቅሜያለሁ። ሳሙናያውን ላቫንደር ነው የሚልኝ ማለት ነው። ይሄው አሁን ጨረስኩኝ ማለት ነው። እዚህ ደረጃ ከደረሰ በኋላ ሳሙናዬ ለማጽዳት ዝግጁ ነው ማለት ነው። ይሄን ፕሮሰስ ከጨረስን በኋላ ቀጣዩ ምንድነው የሚሆነው? ባዘጋጀነው የፓኬጂንግ ባለ 1 ሊትር ሊሆን ይችላል ባለ 5 ሊትር ሊሆን ይችላል እሱ ላይ በመቅዳት በማፈኛ ማፈኛ አለኝ። ይሄው ይሄ ማፈኛ ይባላል ምክንያቱም ፈሳሽ በመሆኑ በትራንስፖርት ጊዜ በእንቅስቃሴ ጊዜ እንዳይፈስ አፍሎ የሚገታ ነው። ከዛ በኋላ ይሄው በዚህ ክዳኑን አስራለሁ። ፋይናል የመጨረሻ ላይ ይሄው አሁን እኛ ያለው ታውን የአዲስ ጭታ ወርክሾፕስ በመሆኑ ይሄው ሌብላችን አዲስ ዲተርጀንት ይላል። እንዲ አሽገን በራሳችን ሌብል አዲስ ዲተርጀንት ብለን ለገበያ እንደዚህ ማቅረብ እንችላለን ማለት ነው። በመጨረሻ እንግዲህ ህዝባችን ካለ አገራችን ካላት የህዝብ ብዛት አንጻር አብዛኛው የጥራት ቃውቻችን ከውጭ ነው የሚገቡት። ስለዚህ አሁንም በአገራችን ያሉ ወጣቶች ራይ ያላቸው ሰዎች መተው ወደዚህ በመሰልጠን በፈሳሽ ሳሙና ዘርፍ በደረቅ ሳሙና ዘርፍ ገና ያልተነካ ዘርፍ ስለሆነ መታቹ ትሬኒንግ አርጋቹ ወደ ቢዝነስ ዘርፉ እንትቀላቀሉ መልክቴን አስተላልፋለሁ።